በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ስም የጸና ግንብ ነው። መጽሐፈ ምሳሌ ምዕራፍ 18 ቁጥር 10 ላይ ያለውን በጸሎት መንፈስ ሆነን እናነባለን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከፊት ከኋላችን የምትመራን የምትከልለን፣ ከቀኝ ከግራችን የምትከበን፣ የበረሃው ጥላ የምድረ በዳውም አነጋጋሪ የዋዕዩም እርካታ አንተ ነህና ጌታችን እግዚአብሔር ሆይ እናመሰግንሃለን። የፍጥረት ሁሉ ደስታ ፍላጎታቸውን ለመሙላት የፈጠርካቸውን ሁልጊዜ የምታስታውስ እግዚአብሔር፣ ዓለምን የፈጠርክ ፈጥረህ ያልተውከው በየዕለቱ የምታስተዳድረው ሰውና እንስሳውን ከበረከትህ የምታጠግብ የሰውን መንፈስና የመላእክትን ሕልውና በምስጋናህ ድምፅ የምታቆም እግዚአብሔር በእውነት እናመሰግንሃለን። አምላካችን ሆይ ከሰዎች ፍርድ ከህሊናም ክስ ብዙ ዘመን ያዳንከን፣ አንተ ጋር መኖሪያ ያገኘህልን፣ በእኔ ትድናላችሁ ብለህ ቤትህን ከፍተ አገልጋዮችህን አቁመ ምስጢራትህን ዘርግተ ጸጋህን አፍስሰ ሙላትህን ከእኛ ጋር አድርገ ብርሃንን ፈንጥቀ ስለ ጠራህን ጌታችን ሆይ እናመሰግንሃለን። ብዙ የሚያስከፉ ዘመኖች፣ ብዙ የሚያስከፉ ግንኙነቶች፣ ብዙ የሚያስከፉ ውሳኔዎች፣ ብዙ የሚያስከፉ የተመሪዎችና የመሪዎች እርምጃዎች ባሉበት ዓለም ላይ የሰው ልጆች ሙሉ ደስታ አንተ ነህና የማትጎለው ፍስሐችን፣ የማትቀንሰው ሐሴታችን ሕያው እግዚአብሔር በእውነት እናመሰግንሃለን። አምላካችን እግዚአብሔር ሆይ እንደዚህ ዘመን የሰው ልጅ በሐሳብ፣ በጭንቀት፣ በበሽታ ደረስኩበት ባለው ስልጣኔ አገኘሁት በሚለውም ከፍታ የተገረፈበት ዘመን የለም። ጌታ ሆይ የሰው ከፍታ ለዝቅታ ነው፣ የሰውም ትልቅነት ለማነስ ነው። የሰውም ሁሉን ጨበጥኩ ማለት ሁሉን ለመክሰር ነው። የዘመናት ቅዱስ እግዚአብሔር ሆይ ዛሬም ድምፅህ ይሰማል፣ ዛሬም መንፈስህ ይሰራል፣ ዛሬም ልታድነን እጆችህን ዘርግተሃል። ጌታችን ሆይ ተመስገን። እንደ ቸርነትህ እኔን ባሪያህንና እነዚህን ባሪያዎችህን የሠራኸውን የፈጠርከውን የሰው ልጅ በሙሉ ይቅር እንድትለን በቀራንዮ በፈሰሰው በንጹሕ ደም ከአበሳችን ሁሉ እንድታጥበን ከህሊና መሳታችን፣ ከቃላት ግድፈታችን፣ ከሕይወት ስብራታችን፣ ከማኅበረሰብ ውድቀታችን ሁሉ እንድታነሳን አቤቱ እንማጸናለን። የተወደድክ አምላክ እግዚአብሔር ሆይ የተዘጋጀች በረከትህ እንድታገኘን ከእኛ ድካምና ዝለት የተነሳ የቀረበው ምሕረት እንዳይርቅ የተከፈተውን በረከት እንዳይደርቅ አቤቱ እንማጸናለን። እንደ ቸርነትህ ጌታ ሆይ ወገኖቻችንን ሁሉ በበጎ እንድታስብልን ለሰውና ለእንስሳም የርኅራኄ ቀን የጉብኝት ቀን እንዲሆን የዓመታት ልመና የሚፈጸምበት የነፍስ ቁስል የሚፈወስበት ውስጣችን በእውነተኛው ሰንበት በአንተ በክርስቶስ የሚያርፍበት ቀን እንዲሆን እንማልድሃለን። ሁሉን የምትይዝ አምላክ ሆይ የጠፉትን ኃጥአንን እንድታገኝ የሳቱትን ስሑታንን እንድትመልስ በክህደትና ባለማመን የጸኑትን ልባቸውን ወደ አንተ እንድታቀና ይህ ቀን የንስሐ ይህ ቀን የእርቅ ይህ ቀን ግንቦች ፈርሰው ድልድዮች የሚዘረጉበት እንዲሆን አቤቱ እንማጸናለን።
ስለ ቸርነትህ በፊትህ በቆምን ጊዜ እንድናስባቸው ያዘዙንን ወንድም እህቶቻችንን ወገኖቻችንን ሁሉ በቸርነትህ እንድታስብልን ጌታዊ ኮሮጆአቸውን በጸጋህ እንድትሞላ ጉድለታቸውን ሁሉ እንድታስታግስ ቤታቸውን በሰላም ሕይወታቸውንም በብርሃን እንድትባርክ ቋጠሮውን እንድትፈታላቸው ስብራታቸውን እንድትጠግንላቸው የትላንትን ክፉ ትዝታ እንድታስረሳቸው ነገን በበጎ እንድትስልላቸው እንማጸናለን። ለዓለም ሁሉ የምህረት ፊትህን እንድትመልስ እየተቀባበለ ያለውን እየተቆሰቆሰ ያለውን እሳት ሁሉ ደግሞ አንተ በቸርነትህ እንድታበርድልን በየስፍራው የምንሰማውን ክፉ ዜና ሁሉ በበረከት ድምፅ እንድትለውጥልን ጆሮቻችን ይቅርታህን እንዲያገኙ ደግ እንዲሰሙ ዓይኖቻችን በአንተ እንዲድኑ መልካሙን እንዲያዩ ጌታ ሆይ ልባችን ደስ የሚያሰኝ ሐሴት የሞላበትን ድምፅ እንዲሰማ ይቅርታህን እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። የታመሙትን ፈውስልን፣ የወደቁትን አንሳልን። ላጡት ማግኘትን፣ ለሄዱት መመለስን፣ ለጠፉት መገኘትን፣ ለተሰደዱት ለሀገር መብቃትን እንጸልያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር ስም የጸና ግንብ ነው የሚል ነው። የእግዚአብሔር ስም የባህሪው የስልጣኑ የክብሩ መገለጫ ነው። የእግዚአብሔር ስም እግዚአብሔርን በሙሉነት የሚገልጠው ሳይሆን የእኛን አለማወቅ ለማገዝ የተሰጠን ጸጋ ነው። እግዚአብሔርን በሙሉነት የሚገልጥ ባህሪውንም የሚያስረዳ ስም የለም። የሰው ልጆች ግን ማን ብለን እናመስግን፣ ቅዱሳን መላእክትም ማን ብለን እንጥራ ሲሉት እግዚአብሔር ስሙን በአስተርእዮ ገልጧል። የእግዚአብሔር ስም የእግዚአብሔር ሕልውና መገለጫ ነው። ሕልውና የሌለው ወደ መኖር ያልመጣ ስም ሊቀጸልለት አይችልም። የእግዚአብሔር ስሙ የሕልውናው የመገኘቱ የዘላለማዊነቱ ማብራሪያ ነው። እግዚአብሔር በስልጣኑ ጀንበር አይጠልቅበትም። እግዚአብሔር ስልጣኑ የባህሪው እንጂ ከውጭ የተቀበለው አይደለም። እግዚአብሔር ስልጣኑን ለሰዎችና ለመላእክት ያካፍላል። የእርሱ የባህሪው የእነርሱ የጸጋ ሆኖ ይነገራል። የእግዚአብሔር ስም ይህንን ሉዓላዊ ስልጣን፣ የእግዚአብሔር ስም ይህንን የማይመሸውን ቀን፣ የእግዚአብሔር ስም ይህንን የማይረታውን ጉልበት ያብራራል። እግዚአብሔር ክቡር አምላክ ነው። በራሱ ክብርም ነዋሪ ነው። ሰውና መላእክት ቢያመሰግኑት ምስጉን ለመባል እንጂ እግዚአብሔርን ምስጉን ለማድረግ አይደለም። እግዚአብሔር ከዘላለም ጀምሮ ቅዱስ ነው። የቅድስናም መሰረት ነው። የእግዚአብሔር ስም ይህንን የማይጨልም ጸዳል፣ ይህንን የማይመሽ ንጋት የእግዚአብሔርን ክብር ያብራራል።
የእግዚአብሔር ስም ለቅዱሳን የደስታ ምንጭ ነው። ይሄ ምንጭ የማይነጥፍ ከዘመን ዘመን የሚፈስ ነው። የእግዚአብሔር ስም ያጽናናል። ያዘነውን እግዚአብሔር ያጽናህ እንለዋለን። ስሙ ያጸናል፣ ስሙ ያጽናናል። የእግዚአብሔር ስም የኃጢአትን ስርየት ያውጃል። የበደል ሸክም የተጫነው የኃጢአት ቀንበር ያጎበጠው ሰው ደስታን የሚያገኘው የስርየትን ድምፅ ሲሰማ ነው። የእግዚአብሔር ስም ደስታን ያውጃል። የስርየት ድምፅን የሚያውጁ እግዚአብሔር ይፍታህ ይላሉ። የእግዚአብሔር ስም የሚፈታ ስም ነው። ከእስራት ይፈታል፣ ከልማድ ይፈታል፣ ከጠላት ትብታብ ይፈታል፣ ከሚንከባለል ሐረግ ከሆነው የችግር ሰንሰለት ይፈታል። የእግዚአብሔር ስም በሰማይና በምድር ስልጣን ያለው ነው። ስሙ የማያዝበት ቀጠና የለም። ስሙ የማይሞላው ሸለቆ የለም። ስሙ የማይሽረው የሐዘን ማቅ የለም። ስሙ የማያከብረው ድኩም የለም። ስሙ የማያቆመው አንካሳ የለም። የእግዚአብሔር ስም የዕውሮች ዓይናቸው ነው። የድሆች ቀናቸው ነው። የምስኪኖች ሞገሳቸው ነው። የካህናት አክሊላቸው ነው። የነገስታት ዘውዳቸው ነው። የዳኞች የፍትህ ቃላቸው ነው። የእግዚአብሔር ስም የቃል ኪዳን ማህተም ነው። ሰዎች የሚተማመኑት ለፍቅርም ለንግድም ሀገርን ለማጽናትም አብረው የሚጓዙት በእግዚአብሔር ስም ተማምነው ነው። የእግዚአብሔር ስም እኛ ከመፈጠራችን በፊት የነበረ ካለፍንም በኋላ የተውነውን ስራችንን የሚከውን ነው። ይልቁንም በክርስትናችን የእግዚአብሔር ስም ስማችን ነው። እግዚአብሔር ስምን በመለወጥ የታወቀ አምላክ ነው። በዘመናት ሁሉ ስምን ሲቀይር ተሰምቷል፣ ታይቷል። በአዲስ ኪዳን ግን ስሙን ሰጥቶናል። በልጁ ልጆች ተብለናል። በመንፈሱ መንፈሳውያን ተብለናል። በክርስቶስ ስሙ ክርስቲያን ተብለናል። የእግዚአብሔር ስምና እግዚአብሔር አይለያዩም። ለሌለ ነገር ስም እንደማንሰይም ሁሉ ላለ ነገር ሁሉ ስም እንዳለ ሁሉ የእግዚአብሔር ስም የህልውናው መገለጫ ነው። የእግዚአብሔር ስም በተጠራበት የእግዚአብሔር ባህሪው፣ ስልጣኑ፣ ክብሩ፣ መለኮታዊ ግብሩ አብሮ አለ። የእግዚአብሔር ስም ሌጣ ስም አይደለም፣ ኃይልን የታጠቀ ስም ነው። ሲኦልን የሚበረብር ስም ነው። መቃብርን የሚደፍን ስም ነው። ጨለማን የሚገፍ ስም ነው። የዘመናት ቋጠሮን የሚፈታ ስም ነው። ይሄ ስም በዚህ ቀን በእያንዳንዳችን ቤት ውስጥ የደስታችን ምንጭ ነው። በእያንዳንዳችን ጓዳ ውስጥ የበረከታችን እርሾ ነው። በእያንዳንዳችን ጎጆ ውስጥ የሚያሞቀን የፍቅር ግለት ነው። የእግዚአብሔር ስም የጸና ግንብ ነው። ይህንን የተናገረው ብዙ ሰራዊት የነበረው
ሰሎሞን ንጉሡ ነው። ከእርሱ በፊትም ከእርሱ ኋላም እንዲህ በጥበብ የከበረ ሰው የለም። ትልቁ ጥበብ እግዚአብሔርን ማወቅ ነው። ትልቁ ጥበብ የእግዚአብሔርን ስም መተገን ነው። ትልቁ ጥበብ እግዚአብሔር ውስጥ መሸሸግ ነው። ሰሎሞን የኔ የጸና ግንብ ሰራዊቴ ነው፣ የምድር የሰማይ የባህር ኃይሌ ነው አላለም። የሰሎሞን የጸና ግንብ የእግዚአብሔር ስም ነው። ሰሎሞን ጥበቡን፣ ሰሎሞን ሀብቱን፣ ሰሎሞን ንግስናውን የጸና ግንብ ነው አላለም። የእግዚአብሔር ስም የጸና ግንብ ነው አለ። ኃያሉ ስለ ኃያሉ፣ ጠቢቡ ስለ ጥበበኛው፣ ባለጠጋው ብዕሉ ስለማያልቀው ስለ እግዚአብሔር ሰበከ። ብዙዎች እንደሚያስቡት እግዚአብሔር ማለት ለድሆች የመጽናናት ድምፅ እንደሆነ ያስባሉ። ድሆችን ለማረጋጋት የተፈጠረ አፈ ታሪክ መስሎ ይሰማቸዋል። ሰሎሞን ግን ባለጠጋው፣ ቀድሞ ልዑል የነበረ የዳዊት ልጅ፣ ኋላ የነገሰ፣ በጥበቡ እስከ ዛሬ የተመሰገነ፣ ሀብቱ ልክ ያልነበረው፣ በዘመናት ሁሉ ስሙ የሚታወሰው እርሱ የእግዚአብሔር ስም የጸና ግንብ ነው አለ። አዎ የሀብታሞችም ሀብታቸው የድሆችም ጥሪታቸው ሕያው እግዚአብሔር ነው። የእግዚአብሔር ስም የጸና ግንብ ነው። ጥቂት ዱቄት ያላቸው የሚበረክትላቸው በስሙ ነው። ጭላጭ ዘይት ላይ የደረሱ ምንጭ የሚሆንላቸው በስሙ ነው። የእግዚአብሔር ስም የበረከታችን አድራሻ ነው። የእግዚአብሔር ስም የመገኘታችን ምስጢር ነው። የእግዚአብሔር ስም ወደ እግዚአብሔር መንግሥት የምንገባበት መታወቂያችን ነው። ስሙ ደግሞም የበጉ ደም በግንባሮቻቸው ላይ ያልተጻፈ ወደ እግዚአብሔር መንግሥት ሊገቡ አይችሉም። ቅዱሳን መላእክት የሚያውቁን በዚህ ስም ነው። ለእኛ የማይከፈቱ ደጆች በዚህ ስም ይከፈታሉ። በምድር ላይ ካሉ የሥልጣን ደብዳቤዎች ከፍ ያለው የእግዚአብሔር ስም ነው። የእግዚአብሔር ስም ድምፀት ብቻ ሳይሆን መለኮታዊ ኃይል ያለው ነው። የእግዚአብሔር ስም ድምፀት ብቻ ያለው፣ ሲጠራ በድምፅ የሚሰማ ብቻ ሳይሆን መለኮታዊ ኃይል ያለው ነው። ምድራዊ ኃይል የማያሸንፈው፣ ጥያቄያችን የማይመልሰው፣ እንቆቅልሻችን የማያስደነግጠው መለኮታዊ ኃይል ያለው ነው። የቀደሙት ሊቃውንት ሁሉ እንደገለጹት የእግዚአብሔር ስም ያለፈውን፣ ያሁኑን፣ የወደፊቱን ዘመን ይቆጣጠራል። ያለ፣ የነበረ፣ የሚኖር የሚለው ያህዌ የእግዚአብሔር ስም ነው። የእግዚአብሔር ስም የትላንት ታሪካችንን ያድሳል፣ የዛሬ ኩነታችንን ይቀድሳል፣ የነገ መንገዳችንን ያሳምራል። የእግዚአብሔር ስም ትላንትን፣ ዛሬን፣ ነገን የመቆጣጠር አቅም አለው። የእግዚአብሔር ስም እሳት ነው። እሳት አይደፈርም፣ የእግዚአብሔርም ስም አይደፈርም። እሳት ያነጻል። የምንጠራጠራቸውን ምግቦች ሁሉ እሳት የምናስነካው እሳት ከበሽታ ስለሚያነጻ፣ እሳት ከሞት ስለሚያነጻ ነው። የእግዚአብሔር ስም ያነጻል። ከስጋና ከነፍስ እድፈት ያነጻል።
አልወገድ ያለውን የኃጢአት እሾህ ያረግፋል። ባህሪያችንን ይቀድሳል፣ ጠባያችንን ይለውጣል፣ ሰው አድርጎ ከሰው ተርታ ያቆመናል። የእግዚአብሔር ስም እሳት ነው፣ እሳት ያበስላል። የእግዚአብሔር ስም ያስተምራል። ትምህርት እምቢ ያላቸው፣ ዕውቀት አልዘልቅ ያላቸው ስሙን ሲጠሩ ደጃፉ ይከፈታል። የእግዚአብሔር ስም ጠቢቡ እንደገለጸው የጸና ግንብ ነው። ግንቦች ሁሉ ላይጸኑ አንድ ዘመን የሸሸጉ አንድ ዘመን ሰው ላይ ሊወድቁ ይችላሉ። የእግዚአብሔር ስም የጸና ግንብ ነው። ያዳነውንም አይገድል፣ የሸሸገውንም አይቀብር፣ ያስጠጋውንም አይደመስስ። የእግዚአብሔር ስም የመዳን ጋሻ ነው። ግንብ ይሸሽጋል፣ የእግዚአብሔርም ስም ይሸሽጋል። መሸሸግ መደበቅ አይደለም። መደበቅ አንድ ጎሬ ውስጥ መሆን ሲሆን፣ መሸሸግ ግን የተደበቅነውን ሰርስረን እሱን ከፊት አድርገን እኛ ከኋላ ጥግ የምንይዝበት ነው። ውጊያውን ላንተ እረፍቱን ለኛ የምንልበት ስም የሚሸሽገው የእግዚአብሔር ስም ነው። የእግዚአብሔር ስም ይጠብቃል። የእግዚአብሔር ስም ከህሊና መሳት ይጠብቃል። የእግዚአብሔር ስም ከአንደበት እንቅፋት ይጠብቃል። የእግዚአብሔር ስም እግርን ከአሽክላ ከወጥመድ ያድናል። ስሙ ለአምልኮ ይጠራል። የእግዚአብሔር ስም ለተራ ነገር የሚጠራ ሳይሆን ለአምልኮ፣ ለስግደት፣ ለዝማሬ የሚጠራ ስም ነው። የእግዚአብሔር ስም የሚቀድስ ስም ነው። የእግዚአብሔር ስም ለቃል ኪዳን ማሰሪያ ነው። ቃል ኪዳንን የሚያጸና የሁለት ፍቅሮችን የፍቅራቸውን መሰረት የሚያጠነክር ነው። የእግዚአብሔር ስም የሚያድን ስም ነው። ከሞት የሚያድን ስም፣ ከበሽታ የሚያድን ስም ነው። በእግዚአብሔር ስም ዕውሮች በርተዋል፣ ደንቆሮች ሰምተዋል፣ ዲዳዎች ተናግረዋል፣ አንካሶች ዘለዋል። አይሁዳውያን ለስሙ ታላቅ ክብር አላቸው። ስሙን በቀጥታ መጥራት አንችልም በዚህ አንደበታችን ብለው ያህዌ የሚለውን ስም አይጠሩም። አዶናይ ጌታ አቤቱ ይላሉ። ባለ ስሙ ስመ ገናናው እያሉ ይገልጻሉ። እግዚአብሔር ግን ስሙን የሰጠን እንድንፈራ እንድንበረግግ ሳይሆን እንድናፈቅረውና እንድናርፍበት ነው። የእግዚአብሔር ስም የሚያሳርፍ ስም ነው። የአንዳንድ ሰዎችን ስም ስንሰማ ልባችን ያርፋል። የአንዳንድ ሰዎችን ስም ስንሰማ ውስጣችን መናወጥ ይጀምራል። የእግዚአብሔር ስም የአማኞች አድራሻ ነው። የእግዚአብሔር ስም የጸና ግንብ ነው። ግንብ ሲሰራ በላብ ነው። ግንብ ሲሰራ በደም ነው። ግንብ ሲሰራ በገንዘብ ነው። ግንብ ዋጋ ያስከፍላል። እግዚአብሔር ዋጋ ከፍሎ፣ እግዚአብሔር ብዙ ርቀትን ተጉዞ፣ እግዚአብሔር የእኛን አለማወቅ፣ የእኛን መታከት፣ የእኛን ስንፍና አግዞ ወደ እኛ መጥቷል። የእግዚአብሔር ስም የጸና ግንብ ነው። ግንብ ከውስጥ ለሚመጣ በዙሪያውም ከሚከብ ችግር ያድናል። ቤትን የሚገነቡ ከውስጥ የሚመነጨው ከውስጥ እንዳያፈርሳቸው በግንብ ይገነቡታል። የእግዚአብሔር ስም የጸና ግንብ ነው።
ከውስጣችን ከሚመጣ ፍላጎት፣ ከውስጣችን ከሚመጣ ክፉ መሻት የሚያድን ነው። የእግዚአብሔር ስም በዙሪያችን ከሚከቡን ከሚዋጉን አጋንንት የሚያድነን ነው። ግንብ ክብርን ያመለክታል። የእግዚአብሔር ስም የእኛ ክብራችን ነው። ዓለም ስለ ብዙ ክብር ልታወራ ትችላለች። የዓለም ክብር በካባ የተሸፈነ ሐሰተኛ ክብር ነው። ሲገልጡት ውስጡ ውርደት ያለበት ነው። ዛሬ የዓለም ትልልቅ ሰዎች የምንላቸው ውስጣቸው የፈራረሰ ነው። ትልልቅ ቦታዎች የሚባሉ ውስጣቸው የአጋንንት ጉባኤ ያለበት ነው። የእግዚአብሔር ስም ግን እውነተኛው ክብር ነው። ግንብ ለጥበቃ የሚሆን ነው። የእግዚአብሔር ስም ይጠብቃል። አጥር ለሌለው የእግዚአብሔር ስም አጥሩ ነው። ዘብ ለሌለው የእግዚአብሔር ስም ዘቡ ነው። ወታደር ለሌለው የእግዚአብሔር ስም ወታደሩ ነው። እግዚአብሔርን ተስፋ ያደረጉ ቅዱሳን በበረሃ የተጓዙት፣ በዱር የተኙት ይህንን ስም አጥር አድርገው ነው። የእግዚአብሔር ስም እንደ ግንብ ሉዓላዊነትን የሚገልጥ ነው። የአንዳንድ አገሮች መታወቂያዎች ግንቦች ናቸው። የእግዚአብሔር ስም ሉዓላዊነታችን፣ የእግዚአብሔር ስም መታወቂያችን፣ የእግዚአብሔር ስም የማይደፈር ቅጥራችን ነው። ግንብ ስልጣኔን የሚያመለክት ነው። የተለያዩ ጥንታዊ አሁናዊ ስልጣኔዎች በግንቦች ይታያሉ። የትም ሀገር ብንሄድ ሰማይም አፈርም አንድ ነው። የትም ሀገር ብንሄድ ገበሬ አለ፣ ተመጋቢ አለ። አገርን ከአገር ልዩ የሚያደርገው ግንብ ነው። ግንብ ስልጣኔን የሚያመለክት ነው። የእግዚአብሔር ስም ስልጣኔያችን ነው። ጊዜ የማያልፍበት ስልጣኔያችን። ብዙ ነገሮች ሳይረዱን እግዚአብሔር ከገባን ከበቂ በላይ ነው። በዓለም ላይ የምናየው ስልጣኔ ሁሉ አንድ ቀን አንገት የሚያስደፋን ነው። ሞታችንን የሚያፋጥን ነው። ሰውና ሰውን የሚለይ ነው። ምክንያቱም በምድር ላይ የምናየው ስልጣኔ በሙሉነት ምንጩ እግዚአብሔር አይደለም። ከአጋንንት የሆኑ መሰልጠኖችም አሉ። ግንብ ከጠላት ያድናል፣ ከሚጠላን ያድናል። በዚህ ዓለም ላይ ስንኖር ሁሉ እንደሚወደን የምናስብ ከሆነ ሞኞች ነን። ጠላት አለብን። ስለዚህ ሁል ጊዜ በጥንቃቄ መኖር አለብን። የእግዚአብሔር ስም ግንብ ነውና ከሌባ ያድናል። ሰይጣን ሌባ ነው፣ ደስታን ይሰርቃል። ሰዎች በሚናገሩን ክፉ ንግግር፣ የኛ የምንላቸው በሚያሳዩን ክፉ ገጽታ ደስታችንን ይነጥቃል። ሰይጣን ሌባ ነው። የእግዚአብሔር ስም ግንብ ነው፣ ከሌባ ያድናል። ግንብ ከጦርነት ይታደጋል። የጥንት ሀገሮች ግንብን ገንብተው ከጠላት ተርፈዋል። ግንብ ለሰው ልጆች ስነ ልቦና አስፈላጊ ነው። ግንብን ሰዎች ሲገነቡ ስነ ልቦናቸው ያርፋል። ሌባም ባይመጣ፣ ጠላትም ባይመጣ፣ ጦርነትም ባይመጣ ግንብ ይፈልጋሉ። ለሰው ልጅ ስነ ልቦና አስፈላጊ ነው። የእግዚአብሔር ስም ለሰማይ ብቻ ሳይሆን ለምድር ጉዟችንም የሚያስፈልገን ነው። ግንብ መጠሪያ ነው፣ መታወሻ ነው። ይሄ የገሌ ቤት ነው ይባላል። ወይ ሰው በወለደው ወይ በሰራው ግንብ ሲጠራ ይኖራል። የኛ መጠሪያ ግንባችን እግዚአብሔር ነው። በጦርነት ሰዓት ሕፃናትን፣ አቅመ ደካሞችን፣ ሽማግሌዎችን፣ ሴቶችን በግንብ ውስጥ መሸሸግ የተለመደ ነው።
በክፉ ቀን የምንሳሳላቸውን በስሙ መሸፈን ይገባናል። ምክንያቱም የእግዚአብሔር ስም የጸና ግንብ ነው። ግንብ በጠላትና በእኛ መካከል ሆኖ የሚያበርድ ነው። ቀስት የሚያበርድ፣ ጥይት የሚያበርድ ነው። የእግዚአብሔር ስም ጋሻችን ነው። እኛን የሚጥል እሱን አይጥለውም። የእግዚአብሔር ስም የጸና ግንብ ነው። የዓለም ስልጣኔ መነሻ የሚባለው ምናልባትም እስከ ዛሬ ድረስ ዓለም ያልደረሰችበት የሰናዖር ግንብ ነው። የሰናዖርን ግንብ ራሱ እግዚአብሔርን ያፈረሰው። የሰናዖር ግንብም አልጸናም። የእግዚአብሔር ስም ግን የጸና ግንብ ነው። ስልጣኔዎች አይጸኑም። የዓለም ከፍታ ወደ ውድቀት ነው። ዛሬ የምድር ገዢዎችን አዳምጡ። የሕፃናት ዓለም ነው እየሆነች ያለችው። በሞት ኳሶች ነው የሚጫወቱት። ለሚረግፍ ሚሊዮን አይራሩም። ለሰው ልጅ የጭቃ ያህል እንኳ ክብር የላቸውም። ሰውን የጭቃ ያህል እንኳ መቁጠር አልቻሉም። የዓለም ስልጣኔ ሁሉ አንድ ቀን ቁም ሲባል ይቆማል። የእግዚአብሔር ስም ግን የጸና ግንብ ሆኖ ይኖራል። የሰሊሆም ግንብ የተሸሸጉትን እላያቸው ላይ ወድቆ ገደላቸው። ያስጥለናል ያሉት ግንብ ራሱ ወደቀባቸው። ዛሬም ያስጥሉኛል፣ ያተርፉኛል፣ ይሟገቱልኛል የምንላቸው መልሰው የሚያጠቁን ሊሆኑ ይችላሉ። የሰሊሆም ግንብም ይወድቃል። የእግዚአብሔር ስም ግን የጸና ግንብ ነው። ብዙ የዓለማችን ከተሞች ከመሬት በታች አሉ። ዛሬ የከርሰ ምድር ቁፋሮችን ስናይ ከተሞች መሬት ስር እንደተቀበሩ በብዛት እያገኙን ያሉት። ስለዚህ ብዙ ከተሞች ብዙ ግንቦችም ከመሬት በታች ይቀበራሉ። የእግዚአብሔር ስም ግን የጸና ግንብ ነው። የሰው ስሙ የማይጸና ግንብ ነው። ትላንት የከበረው ዛሬ ይዋረዳል። ትላንት የሁሉ አፍ የነበረው የሁሉ ርዕስ የነበረው ዛሬ ይበርዳል። የእግዚአብሔር ስም የጸና ግንብ ነው። የሰው ስልጣን የማይጸና ግንብ ነው። የትላንት ሹም ዛሬ እስር ቤት ነው። የሰው አለኝታ የማይጸና ግንብ ነው። የሰው ስልጣኔ የማይጸና ግንብ ነው። የሰው መድኃኒት የጎንዮሽ ጉዳት ያለው ነው። የእግዚአብሔር ስም ግን የጸና ግንብ ነው። አለልኝ ያሉት ሁሉ ይወድቃል። ጉልበትም አእምሮም ይከዳል። ዛሬ በእውቀታቸው በጣም የምንደነቅባቸው ሰዎች ዛሬ በመርሳት በሽታ ተይዘዋል። ራሳቸውን አያውቁም። የትዳር አጋራቸውን አያውቁም። ልጆቻቸውን ሁሉ ረስተዋል። ያሳዝናል። የበሉትን ምግብ አላምጠው መዋጥን ይረሳሉ። ጉልበትም አእምሮም ይከዳል። የእግዚአብሔር ስም ግን የጸና ግንብ ነው። ከመጣበቃቸው የተነሳ የማይለያዩ የሚመስሉ ባልንጀሮችም ይለያያሉ፣ ይከፋፋሉ። የእግዚአብሔር ስም ግን የጸና ግንብ ነው። የትላንት ኃያላን ዛሬ የሉም። የትላንት ኃያል ግብፅ ነበረች፣ ባቢሎን ነበረች፣ ፋርስ ነበረች፣ ግሪክ ነበረች፣ ሮም ነበረች፣ ኢትዮጵያ ነበረች። ዓለም ግን የተራ ዓለም ነው። እማይጸና ከፍታ ያለበት ነው። የእግዚአብሔር ስም ግን የጸና ግንብ ነው። የሺህ ዘመን መጠጊያ ነው ስሙ። የዘላለም ረፍት ነው ስሙ። ዛሬ እግዚአብሔር ይህንን ስም እንደ ቃል ኪዳን ቀለበት ሊያስርልን ፈልጓል። የእግዚአብሔር ስም የጸና ግንብ ነው። ስለዚህ አንደኛ ዋጋ ከፍሎልናል። ጦርነቱን ለራሱ እረፍቱን ለኛ አድርጎልናል። የእግዚአብሔር ስም የጸና ግንብ ነው። ሁለተኛ ከራሳችንና ከዙሪያችን ያድነናል።
በሕይወት ውስጥ ትልቁ ባላጋራችን የገዛ ምኞታችን ነው። ከክፉ ጎረቤት በላይ የውስጣችንን ክፉ ምኞት እሱን መፍራት ይገባናል። ከዚህም ያድነናል። የእግዚአብሔር ስም የጸና ግንብ ነው፣ ክብራችን ነው። ክብር ያለው ሰው ርካሽ ቦታ አይገኝም። ክብር ያለው ሰው ቦታ ይመርጣል። ክብር ያለው ሰው ውሎ ይመርጣል። የእግዚአብሔር ስም ክብራችን ነውና ከኃጢአት ቦታ መገኘት አይገባንም። የጸና ግንብ ነው የእግዚአብሔር ስም። አራተኛ መታወቂያችን ነው። የምንታወቀው በምድርም በሰማይም በስሙ ነው። አምስተኛ የጸና ግንብ ነውና የስማችን መጠሪያ ነው። ስም የለንም፣ ስማችን ስሙ ነው። ስድስተኛ ትልቁ ስልጣኔያችን ነው። የምናቀው አንድ ነገር ነው። የምናቀው ትልቁ ስልጣኔ የእግዚአብሔር ስም ነው። ሰባተኛ የስልጣናችን ምንጭ ነው። አጋንንትን የምናባረርበት፣ ክፉ ሐሳብን ወግድ የምንልበት፣ ጭንቀትን ከኔ ዞር በል የምንልበት ስሙ ነው። ስምንተኛ ከሌባው ያድነናል። የእግዚአብሔር ስም የጸና ግንብ ነዋ። ከሌባው ደስታን ከሚሰርቀው፣ ምስጋናን ከሚሰርቀው፣ ከሚያደናግረው፣ ለምንድን ነው የምኖረው ከሚያሰኘው፣ የጥያቄ ሩምታ ከሚያወርደው ከሌባው ከዲያብሎስ ስሙ ያድናል። ዘጠነኛ ከጠላት ያስጥለናል። ከሚጠሉን ከስጋ ለባሽ ከአጋንንት ሁሉ ስሙ ያስጥለናል። እስከ ዛሬ ያለነው ስላልተሞከረ አይደለም፣ ስሙ የጸና ግንብ ስለሆነ ነው። አስረኛ መሸሸጊያችን ነው። መደበቂያችን፣ ፈልፍለን የምንገባበት፣ አንተ ከፊት ሁን የምንልበት መሸሸጊያችን ስሙ ነው። ኤምባሲዎች ያማጽናሉ፣ አንዳንድ አገራት ያማጽናሉ። የተማጽኖ ከለላቸውንም አነሳን ሲሉ እንሰማለን። የእግዚአብሔር ስም የጸና ግንብ ነው፣ መሸሸጊያ ነው። ያማጸነውን መልሶ ለጠላት አሳልፎ አይሰጥም። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ለካ ጻድቅም አባራሪ አለው። ለካ ጻድቅም ይሮጣል፣ ግን የሚሸሸገው እግዚአብሔር ውስጥ ነው። ወደ ግንብ የሚወጡ ከፍ እያሉ ይመጣሉ። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። የእግዚአብሔር ስም የክብር ደረጃ ነው። የምንወጣጣበት ከፍ የምንልበት ነው። ስሙ ያከብራል። በእግዚአብሔር ቤት ውስጥ ያለነውን አገልጋዮች ስሙ አክብሮናል። ክቡር ያከብራል፣ ትልቅ ትልቅ ያደርጋል። እርሱም የእግዚአብሔር ስም ነው። ጻድቅ በጠላት ማሳደድ የሚሮጠው ወደ እግዚአብሔር ነው። ወደ ሹም አይደለም፣ ወደ ምድራዊ ኃይል አይደለም፣ ወደ እግዚአብሔር ይሮጣል። ጻድቅ የሚሮጠው አንደኛ በንስሐ ነው። በቀንና በሌሊት የእግዚአብሔር ልጅ ኢየሱስ ክርስቶስ ይቅር በለኝ ይላል። አባቶች እንደነገሩን ትንፋሻችንን ወደ ውስጥ ስናገባና ስናወጣ የእግዚአብሔር ልጅ ኢየሱስ ክርስቶስ ይቅር በለኝ ማለት ይገባል። ትልቁ ተማጽኖ ንስሐ ነው። ሁለተኛ ጻድቅ የሚሮጠው በእምነት ነው። ወጀቡ ማዕበሉ ሲበረታታበት በእምነት ይሮጣል። ሶስተኛ የሚሮጠው በጸሎት ነው። ጠዋትና ማታ አቤት አቤት ይላል። አቤት ያለም ይወጣል፣ አቤት ያላለም ይቀጣል። የምንማረው ምንድን ነው? ዘመኑ ፋታ የሌለው የሩጫ ዘመን ነው። ፋታ የለው። ፊልሙ ሲያልቅ ኳሱ ይመጣል። ኳሱ ሲያልቅ ሌላ ደግሞ ነገር ብቅ ይላል። ዘፈኑ እንኳ ፋታ እንዳይሰጥ ሁካታ ያለበት ነው። ምክንያቱም ሰው ፋታ ካገኘ ማሰብ ይጀምራል። ማሰብ ሲጀምር የምድር አለቆችን ምን እየሰራችሁ ነው ይላቸዋል።
ዘመኑ ፋታም አይሰጥ። ለሰው ልጆች የቤት ሥራ እየተመረተ የሚናኝበት ዘመን ነው። በዚህ ዘመን መጠጊያችን እግዚአብሔር ነው። ስሙ ሁለተኛ መሸሸጊያችን ነው። ከሚሰማው በሽታ ከሚሰማው ጥፋት ሁሉ ማምለጫው ስሙ ነው። ሶስተኛ ሌሎች መታመኛዎች ሁሉ አይሰሩም። ዓለም ከዚህ በፊትም አልሰራችም፣ አሁንም የምትሰራ ትመስላለች። ውሸታም ዓለም ናት። ዓለምን ከብረው ከተዋረዱ፣ አግኝተው ካጡ፣ ደምቀው ከደበዘዙ ሰዎች ተማሩባት። መታመኛዎች ሁሉ አይሰሩም። ልቤ ንጹሕ ነው እኖራለሁ ይህን ያህል ዓመት፣ ሳምባዬ ንጹሕ ነው ይህን ያህል ዓመት መኖር ይችላል አትበሉ። መታመኛዎች ሁሉ አይሰሩም። ሰው በማንኛውም ሰዓት የሚቆም ፍጡር ነው። ትራፊኩ እጁን ሲያነሳ መኪናውም ሰውየውም በኃይል ቢበልጡም ይቆማሉ። ስልጣን ያቆመናል። የትኛውም ኃይል ቢኖረን፣ የትኛውም ጉብዝና፣ የትኛውም ወገን ቢኖረን ስልጣን እግዚአብሔር ያቆመናል። መታመናችን በእግዚአብሔር ብቻ ይሁን። የእግዚአብሔር ስም የጸና ግንብ የሚሆነው በእውነት ለሚጠሩት፣ በንስሐ በእምነት በጸሎት ለሚሸሸጉት ነው። ከግንቡ ውጭ ላሉ በከንቱ ይጮሃሉ፣ በግንቡ ውስጥ ላሉ ግን ስሙ የጸና ግንብ ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። አምላካችን እግዚአብሔር በስሙ ያድናችሁ፣ በስሙ ይከልለን። አቤቱ ጌታችን ሆይ እናመሰግንሃለን። ለጀርባችን በትር የሚገባን ጥፋተኞች ስንሆን ካባን የደረብክልን ጌታ ተመስገን። እንደ ሰው እናጠፋለን፣ እንዳንተ ትምረናለህ። ጌታ ሆይ የቀኑን ማዕበል የምንቀዝፍበትን ይህንን መልእክት ስለላክልን ለዘመን ለዘላለም የሚሆነውን የስምህን ጋሻ ጦር ስለሰጠህን እናመሰግንሃለን። በስምህ አድነን፣ በስምህ ፍረድልን፣ በስምህ ቀናችን ላይ ብርሃን አውጅ፣ በስምህ የችግራችንን ሸለቆ አንተ ሙላ፣ በስምህ ሀገራችንን ፈውስ፣ በስምህ የጠፉትን መልስ፣ በስምህ የተከፋፉትን ወደ ራራሄ ወደ እርቅ አምጣ። ጌታ ሆይ ስምህ የሁል ጊዜ ምርኩዛችን እንዲሆን በስምህም የመጽናትን አቅም እንድናገኝ እንማጸናለን። የሰማነው ቃል ሕይወታችንን፣ ኑሯችንን፣ ሀገራችንን ሁሉ ያጠንክር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን።